የመንግስት ባለስልጣናት ያስፈራሯቸው መሆኑን በፍኖተ ሰላም ከተማ ሜዳ ላይ ወድቆ የሚገኙት ተፈናቃዮች ተናገሩ። ከቤንሻንጉል ጉምዝ ተፈናቅለው በምዕራብ ጎጃም ዞን በፍኖተ ሰላም ከተማ ሜዳ ላይ ወድቆ የሚገኙት አማራ ተወላጅ አርሶ አደሮች ከክልሉ ዋና ከተማና ከዞኑ የተውጣጡ ባለስልጣናት ዛሬ ሰብስበው ያነጋገሩን ቢሆንም ተስፋ የሚያስቆርጥ መልስ ሰጥተውናል በማለት ለኢሳት ተናግረዋል። ለዝርዝሩ ፋሲሌን ያለም ያለምንም መጠለያ 2000 አባወራ ሜዳ ላይ ወድቆ እንደሚገኝ የተናገሩ ተፈናቃዮች ከንጽህና ጉድለት ጋር በተያያዘ በሽታ ተነስተው ህፃናትና ሴቶች ሊያልቁ ይችላሉ በማለት ስጋታቸውን ገልጸዋል። ተፈናቃዮቹ ምግብ እየቀረበላቸው መሆኑን ቢናገሩም ምግቡን የሚያቀርብላቸው ቀይ መስቀል ይሁን መንግስት አያውቁም። አንዲት እናት በወለደችበት ለት አካባቢውን ለቃ እንድትወጣ መደረጉን ተፈናቃዮች ይናገራሉ። ቢሻንጉልም ክልል ነው ወለደችው። ከዛ በስጋት ያው ነው ከወደዚህ ተባረረችው። ምን ያህል ቀን ከወለደች? ከስንት ቀን በኋላ ነው የተባረረችው? በአሙስ የወለደች ያው አሙስ ከሰዓት ነው ወደዚህ የተባረረችው። እሺ አሁን እዛ ያላችሁት ወደ 2000 አባወራዎች እንሆናለን ብለውኛል። ቤተሰብ ህፃናቱና ሴቶቹም ሲጨመሩ በአንድ ላይ እስከ ስንት ትሆናላችሁ? ያው በውስጡ ያው ህፃኖች አሉ ለቁጥር ያደረሱ። ያው ግን አባወራ ብቻ 2000 ልበልህ እንጂ ህፃናቱ ምናምን ሲጨመር ቢያንስ እንግዲህ ሴቱ ያው አፕሬት ማለት ያው ባልና ሚስት ሆኖ ያው ደግሞ በዛ ላይ ደግሞ አንድ ልጅ ያለው አለ፣ ሁለት ልጅ ያለው አለ፣ ሶስት ልጅ ያለው አለ። እነዚህ አሳ ልጅ ደግሞ ሄዶ በመስራይ ነው እንዳደረሰው ያለ በመስራይ ነው ወረሰው ተቀምጠን ያለ። ምንም መጠለያ አልሰጧችሁ? ቤት አልሰጧችሁ? ምንም አይነት መጠለያ የለም? አይ ምንም ነገር የለም። ለህፃናቱም ራሱ መጥቶ ማየት ይቻላል። ራሱ አሁን ከሶስት ቀን ለማቀር በኋላ በሽንት ቤት በተለያየ በሽታ ያው እየተበከለ ህዝቡ እንደሚያልቅ ነው የምረዳው። ራሱ እና ያው አንድ መረጃ ራሱ እዚህ ማጠናከር አጠራፍን መጠየቅም ይቻላል። ምግብስ እንዴት ታገኛላችሁ? እየሰጧችሁ ነው? አይ ምግብ ያው በደንብ እየመገቡን ነው። ምግብ በደንብ እንገባለን። መጠለያ የለም እንጂ ምግብ እየመገቡን ነው። ማን ነው የሚሰጣችሁ ምግቡን? መንግስት ነው? እኔ እንጃ። የሚመግበውን ብቻ እኛ እንበላለን። በድርጅት ነው ስነሳት የሚሰጡን። ያው ምግብ እየበላን ያለን። በጣም ጥሩ። እስቲ እንደው ከዛ ከክልሉ ከቤንሻንጉል ጉምዝ እንዴት እንደተባረራችሁ በመሀል ላይ የገጠማችሁ ችግር ከነበረ እንደው ያጋጠማችሁን ችግር እንደው አጠቃላይ ከዛ የነበረውን ሁኔታ ያጫውቱ። አዎ ዛሬ በስብሰባ ላይ ያየ ነው። ያው በስብሰባው ላይ ያስቀመጥ ነው ያ ከዚያ ከክልላችን ስንባረር ያው ንብረት ግዴታ አለን። ያው ቢያንስ 9 ዓመት ቆያለ፣ 10 ዓመት ቆያለ፣ 12 ዓመት ቆያለ፣ 8 ዓመት ቆያለ፣ 6 5 ወሰን እንደገና ዘንድሮ የሚገባል። ሆኖም ዛሬ እንዳጋጣሚ ያው እነሱ የክልላችሁ መንግስት ይፈልጋችኋል በቃ አስወጡን ብሎ ስላለ በዚህ የተነሳ ውጡ ውጡ ተባለ እና የመንግስታቸው የተፈደጋችሁ ውጡ አለ። እሺ ብለን ባባችን ተረስ ውጣታቸው ስላለ እንዳለ ልዩ ኃይል ይባላል። እኛ አይተነው ማናውቅም። እኔ ራሱ ለወታደር ነኝ። እኔ እንደዛ ለመሰረቱ ነበርኩም በአረመኔነት ነው እየደበደበ ያለው። እንዲያውም የሞቱ ራሱ እንዳጋጣሚ በከማሽ ዞር በከማሽ አካባቢ አንድ ሰው እንደ በግ እንደታረደ ነው። እንደገና በያሶ ደግሞ ከአንተኒ በትሻ ቀበሌ ማለት ነው ያው ከስሙ ትንሽ ይገደፈኛል እንጂ ውጣ አትውጣ በመባል አንድም ደግሞ ሙቷል። አሁን ደግሞ እንደገና ከወኛ ተወጣ በኋላ ደግሞ አንድ ሰው ደግሞ አሁን ደግሞ ሙቷል እየተባለ ነው ያለ። አሁንም ጭፍጨፋው አሁንም እንደቀጠለ ነው። በጣም እናመሰግናለን። ይህን ትብብር እንዲህ ያለ ትብብር መኖርን ብናውቅ ይሄ ስልክ የራሴ ነው። በጣም ነው አመሰግናለሁ። ስለዚህ ዛሬ ትናንትና ተደብድቦ የሞተው ትከሻ ቀበሌ ላይ ተሰማ ስዩም ይባላል። ወደ ደባ ነው የሞተው። እንደዚህ እናንተ እንዲህ እየደወላችሁ ማለት የምትሉም ብትረዱ እናንተ የምትሉ ዛሬ እዚህ ከነሴቱ ከነምኑ ወደ 4000 ምናምን ህዝብ ላይ ሜዳ ላይ ነው ወርቀን ያለ ነው። እንደዚህ ያለ ነው። ባለስልጣናት መጥተው አናገሯችሁ? አዎ ከዞኑ መጥተው አናገሩ። ምንድነው ያሉት? እንደውም የፍኖተ ሰላም አስተዳደር ምንድነው ያለው? ኃይሌን ይዤ በየወረዳችሁ ድጉ፣ በየወረዳችሁ ዳች ቀርበባችሁ፣ እኔ እንደውም ኃይሌን ይዤ በተናቸዋለሁ ምንዛን ነገር ስንዛራ ስነገሩ በጣም የሚያሳዝን ነው። እኔ አልቅሼ ነው መጣሁ ከአዳራሽ። በጣም ይገርመኛል። ሰብስበዋችሁ ነበረ? አዎ ሰብስበውናል። ተሰብስበን ነበር። አንዳንድ ውሳኔም ተናግረን ነበር። እንዴት ነው ሀብታችን ብለን ይህ ሀብታችን እንዴት ነው ብለን ጠይቀን ነበር። ሁኔታው እንዴት ነው ሀብታችን ይመለስልን ብንል አሁን ያለን ገንዘብ እኔ ራሱ ወደ 45000 ብር ከሰው ላይ ባንክ እንደዛ እየመጣ ሀብት አለ። ይህንን ደግሞ እሱ ወደ ነው በገንዘብ ጀኔር ከው የተባልኩኝ የህርክ እንጂ እኛ ላክንህም ያንን ደመጠየቅ ትችላለህ የሚባል መኪና ይስልን
እንደው ከዛ ስትወጡስ በመንገድ ላይ የተለየ ነገር በመንገድ ላይ እንግዲህ እንደምሰማው ከሆነ እንደሰማው ብዙዎቻችሁ ባይሲዙ ተጭናችሁ ስትመጡ አይሲዙ ላይ ተሳፍራችሁ ችግር ነበረባችሁ ይባላል። አዎ እስቲ አጫውቱ። ከዛ ስንወጣ በትክክል የክልላችሁ መንግስት ፈልጓቸዋል ውጡልን የክልል መንግስት ስለፈለጋቸው እዚህ መጣመጣችሁም ተብሎ በልዩ ፈጥኖ አንለው ምን አንለው በማናውቀው ሰዓት የተወሰነች በሁለት ሰዓት አደገኛ ጉዳት አደረሰብን ተደበደብን ከገረፍን ዛሬ አንድ ካንጠልጥለን የገባነው የለም ይሄን ነገር ይኸው ዛሬ መጣን እዚህ ሰነፍ ሰላም ላይ ወርቀናል በዚህ ያለው እንግዲህ እናንተ ናችሁ ይሄንን መፍትሄ ሰጣችሁ እንደዚህ የምታረጉልን እንጂ ምንም መፍትሄ የምናገኘው ነገር የለም መፍትሄ እንደማናገኝ እርግጠኛ ሙሉ ለሙሉ ልነግርህ ፍላጎታለኝ እናንተ ከክልሉ ከቤንሻንጉል ጉሙዝ ክልል ወጡ ስትባሉ የተሰጣችሁ ምክንያት ምንድነው? ምን አርጋችኋል ተብሎ ነው? ምንም ያረጋችሁት ነገር የለም። የክልሉ መንግስት የፈለጋችሁ ልቀቁልን አገራችን ልቀቁልን ነው ወጡልን በቃ ክልሉ መንግስት ፈልጓችኋል ነው ተባልነው። የክልሉ መንግስት ከዞን ደረጃ አልፋችሁ ከዞን አልፋችሁ ለክልሉ መንግስት ዋናው ባህር ዳር ለሚገኘውስ አመለከታችሁ? ገና ዛሬ ከባህር ዳር መጣ የተወከሉ አነጋገሩን እንጂ ወደዛ ማገና ደርምን ሰው መጣን እንግዲህ ይሄን ነገር እናረጋለን ብለን ተሰባስበን ወሰነን ያለነው ገና ነው እንግዲህ እናረጋለን። አሁን የተመረጠን ሰዎች አሉ። እነዚያ የተመረጠን ሰዎች ተሰባስበን አንድ ውሳኔ ካላሰለፍን አደገኛ ሁኔታ ነው የሚከሰት እንዳያየን በተሰባው ላይ የተወከሉ መጡ ሰዎች አደገኛ ሁኔታ አዝማም ያለን ነው ሲናገሩን የነበሩ። በሌላ በኩል ደግሞ አሁንም የቤንሻንጉል ጉምዝን ክልል ለቀው ባልወጡ አርሶ አደሮች ላይ የሚፈጸመው ግድያና እንግልት መጨመሩን በከማሼ ዞን የሚኖሩ ለመፈናቀል ተራቸውን በመጠባበቅ ላይ ያሉ አርሶ አደሮች ገልጸዋል። የተፈናቃዮችን ሀብት ለመዝረፍ በሚደረግ ሙከራ ዛሬ አንድ ግለሰብ በጥይት ተመቶ መሞቱን ሌሎች ሁለት ሰዎች ደግሞ የደረሱበት አለመታወቁን አርሶ አደሮች ገልጸዋል። ስድስት ሰዎች ናቸው እንግዲህ ከስድስቱ አራቱ ከመሃል መንገድ ላይ ተመልሰዋል። የተሮሯጡት ሰዎች የአማራ ክልል ተወላጆች ናቸው። ወደ ጫካ ነው የተሮሯጡት። ሁለት ሰዎች ናቸው እህላቸውን በሚሸጡ ሰዓት ነው እንግዲህ ያረሯጣቸው። ለኛ ይገባል እህላቸውን እኛ እንጭነዋለን እኮ ሰላም ቢሆንልን ምን ነው እንሄዳለን ወደ ሀገራችን ብንገባ ምን ችግር አለው ለምንድነው የምትዘርፉን ምናምን በሚሉ ሰዓት ነው በጦር በገጀራ ጩቤን ይዘው ያረሯጣቸው። እነዛ ሰዎች አሁንም እየተፈለጉ አልተገኙም። ወደ ጫካ ነው የገቡት። እንግዲህ ይግደሏቸውም ይዳኑም የሚታወቅ ነገር የለም። የመጣ ነገርም የለም። ሰዎች ነገር ግን ያረሯጣቸው ሰዎች ይመለሱ ጦሩንም ገጀራውንም እና ጩቤውን ይዘው እንዳልተመለሱ ነው መረጃው የተመሰከረባቸው። እነዚያ ሰዎች እስካሁንም እያፈላለግን ነው። ወደዚያም ሄደው እንደው ብለን ተደዋውለናል። ያው እንዳልሄዱ እና አልመጡም አልደረሱም የተባለ ስልካቸው ያው እንደውላለን፣ ነገር ግን በምንደውል ሰዓት ጥሪ አይቀበልም ነው የሚለን። ሊቀበለን አልቻለም። አንድ ግለሰብ ደግሞ ያው ከዚያ ወደዚህ ሲመጣ ሁለት ሰዎች ተከትለው በሁለት ጥይት መተው ጥለውታል። ባለ እሱ አሽከራሽ ተነሳና የሕክምና ምርመራ እየተካሄደ ነው ያለው እና አሁን እንኳን እንግዲህ ሊቀብሩት ይችላሉ አይታወቅም። ይሄ መረጃ አለ የዛሬውና የትላንትናይቱ ከሰዓት በኋላ መረጃ። ግለሰቡ በምን ምክንያት ነው የተገደለው? የቤት ገብተው ከተዘጋ ቤት ከፍተው ገብተው ሲያወጡ ለምን ታወጣላችሁ ሆኖ ወስዳለን መኪና ቢቀርብ ይዘን እንሄዳለን በሚል ሰዓት ነው የገደሉት። ሰው የገደሉ እርሶ ሟቹን ሄደው አይተዋል? ባይኖ አይተውታል? ባይኔ አይቼ መታወቂያው ስላልተገኘ መታወቂያውን ስላላገኘ ነው መጣችሁ ለዩ ተብለን ከዛ ካለንበት ቦታ ተከትለውን የህግ ባለሙያዎች ተከትለውን ሄደው ያው አብረውን ሄደው ሰውየውን ለይተን ከኛ እንደሆነ የኛ እንደሆነ አይተን መስክረን ሁሉን ነገር አድርገን የተመለሰ። ገዳዮቹ ሲታወቃሉ? የአካባቢው ሰዎች ናቸው እንደው ካትም ያው እንግዲህ ሰውየውን የሚያውቁ ይሆናሉ የቅርብ ሰዎች ወይም የታያዙበት ነው ካለ እንዴት ገዳዮቹ ይታወቃሉ? ገዳዮቹ አዎ በጣም ይታወቃሉ። ያው ማንኛው እንደገደለው ሁለቱ ናቸው የመጡት። ሁለቱም ባለመሳሪያዎች ናቸው። አንተ ነው የተኮስ የሚባል
ሶስቱ ራሳቸው መግደላቸው ናምነው ግን አንተ ነው የተኮስ የሚል ነው ክርክራቸው እንጂ መግደላቸውን ራሳቸው አምነዋል የሚታወቁ ያው ያካባቢው ያገሩ ተወላጆች ናቸው። ፖሊስ ጉዳዩን ይዞታል ምርመራ ያካሄደባቸው ነው ሰዎችም ታስረዋል ወይ እነዚህ ገዳይ ተባለ? አዎ ሰዎቹ ታስረዋል በሕግ ውስጥ ነው ያሉ ምርመራም እየተካሄደ ነው እንደገና ይሄ አሻራ ሚያነሱ ባለሙያዎች መጥተው አሻራ ያነሱ ሁሉን ነገር ተምናን ይገባልና ይመረመራል ተብሎ ሁሉን ነገር ያደረጉላቸው ነው እንግዲህ ያደረጉለት ነው ለማስተለፈ ያው ሁሉ ተካሂዶለታል። ፖሊስ ስት ከመፈናቀላችሁ ለንብረታችሁ ለራሳችሁም ደህንነት ጥበቃ ያደርግላችሁ ማለት ነው? የክልሉ መንግስት በምንም ዳምር ጥበቃ የሚያደርግ የለም እንኳን አይደለም የእንትናችን የሚገርም ነገር ትላንትና 3 አይሲጂ እህል ነው ተጭኖ ወጣው ስለዚህ ይሄ 3 አይሲጂ እህል ተጭኖ ሲወጣ ስልታ ኩንታል ነው ጭነታችን አይሲጂ 180 ኩንታል ነው ይጣነው ባለ ያየሁት ማለት ነው ያንን ለማስቀረት ልጆቹ ሲሄዱ ነው ያሮሯጡ ያንን የገደሉትና ምንም ጥበቃ የሚደረግልን የለም ከመኪና ላይ እንኳን ለመውጣት ትንሽ መኪናው ትንሽ ጠበብ ብሎ ወደ ኋላ ከተቀረ በዱላ ነው ያው ጉማሪ አለንጋ በደንብ ተዘጋጅቶ ተይዟል። ያንን የግድ ለማምለጥ ሰው በሰው ላይ ነው እየተረጋገጠ የሚወጣና እንደዛ ነው አይደለም ዲሞክራሲ መብት ጥበቃ ሊኖር ምንም ጥበቃ የሚባል ነገር የለም። ይበንዲ እንዳለ አንድነት ለዲሞክራሲና ለፍትህ ፓርቲ ለዜጎች መሞት መፈናቀልና መሰደድ ተጠያቂው መንግስት ነው ወንጀለኞች በአስቸኳይ ለፍርድ እንዲቀርቡ እንጠይቃለን በሚል ርዕስ መግለጫ አውጥቷል። ፓርቲው በመግለጫው አምባገነኑ የኢሃዴግ መንግስት የሚከተለው ቋንቋን መሰረት ያደረገ ፌደራሊዝምና የሥርዓቱ አራማጆች ካላቸው የስልጣን እድሜን የማራዘም ጉጉት ተደማምረው ለሀገራችን እንዲሁም ተቻችሎ ተዋልዶ ተዛምዶና ተዋዶ ለዘመናት ይኖር ለነበረው የኢትዮጵያ ህዝብ ግልጽና አስፈሪ አደጋ ወደ መሆን እንደደረሱ በግላጭ እየታየ ነው ብሏል። አንድነት በማያያዝም ያ ለዘመናት አብሮን የቆየው በጋራ የመኖር ሴት እየተደመሰሰ በመትኩ የሚያጋጩ ስልቶች እየተፈጠሩና እየተተገበሩ ወደ ሰቆቃ ተለውጠው ይገኛሉ። የዜጎች ሰላማዊና ህጋዊ መብት እየተጣሰም ነው። በኢትዮጵያችን ውስጥ አብሮ የመኖር ከቦታ ቦታ የመዟወርና በፈለጉት ቦታ ሀብት የማፍራት ህልውና እያከተመ መጥቷል። ለዚህ ክፉ ድርጊት ተጠያቂ የሚሆነው ደግሞ የዜጎችን መዟወር መብትና ሀብት የማፍራት መብት ማረጋገጥ የተሳነው መንግስትና መንግስት ብቻ ነው ብሏል። ከቤኒሻንጉል ክልል የአማራ ተወላጅ የሆኑትን ዜጎች የዘመናችን ሹመኞች ከኢሰባዊነት ባፈነገጠ መልኩ ከቃል የሚሰጥ ክብር ባነሰ ሁኔታ ንብረታቸውን ሳይሰበስቡ በጅምላ የተጫኑ መጣላቸውን ቀጥለዋል የሚለው አንድነት ፓርቲ በርካታ ህፃናትም የዚህ ግፍ ሰለባ ሆነዋል እየታፈኑ የሚሞቱም ቁጥራቸው በርካታ ሆኗል ሲል ገልጧል። ፓርቲው በመከተልም በጣም የሚያሳቅቀው ደግሞ የዚህ ግፍ ሰለባ የሆኑት 59 ሰዎች ሞት ጉዳይ ነው። ካላግባብ በጭካኔ ለብዙ አመታት ከኖሩበት ከወለዱበትና ከከበዱበት ስፍራ ኃላፊነት በጎደለው ሁኔታ በአንድ መኪና እየታጨቁ እንዲወጡ በማድረግ ገደሉስ ገብተው እንዲሞቱ የተፈረደባቸው ዜጎችን ህይወት እንዲቀጠፍ ያደረገው በቸልታ እየገዛ ያለው የኢሃዴግ መንግስት ነው። መንግስት በእነዚህ ዜጎች ላይ ለደረሰው ኢሰባዊ ድርጊትና ህይወት ማጣት ተጠያቂ ነው በማለት ፓርቲያችን ያምናል ብሏል። ለውጭ ዜጎች እንዲበለጽጉበት በትንሽ ሳንቲም ግልጽነት በጎደለውና በሙስና በተተበተበ አሰራር ለቻይና ኩባንያዎች፣ ለህንድ ኩባንያዎች፣ ለሳውዲ አረቢያ ኩባንያዎች ወዘተ ለዜጎቻቸው ቀለብ እንዲያመርቱበት በገመድ እየተለካ የሚሰጠው የአዲስ አበባን ስፋት 5 ጊዜ የሚበልጥ መሬት እንዴት ለዜጎቹ ይነፈጋል? ለምንስ ኢትዮጵያውያን ተዘዋውረው በኩርማን መሬት ላይ ሀብት የማፍራት መብታቸውን ተነፈጉ? ይህንን ኢሰባዊነት ዓለም አቀፉ ማህበረሰብ የሰብአዊ መብት ድርጅቶችና ኢትዮጵያውያን ሁሉ እንዲያውቁት እንፈልጋለን ብሏል አንድነት ፓርቲ በመግለጫው። ኢህአዴግና በሱ የሚመራው መንግስት ታሪክና ህዝብ ይፋረደዋል። ይህንንም በደል ያዩና እየሰሙ ዝም ማለት የወንጀሉ ተባባሪ መሆን ማለት ነው። ዛሬውኑ ተቃውሟችንን ጩኸታችንን እናሰማ በደል ሰቆቃ በቃ እንላለን በማለት ጥሪ የሚያቀርበው አንድነት ለዚህ ሁሉ አገራዊ ቀውስ ተጠያቂው መንግስት መሆኑን ገልጿል። ዜጎች እንዲሞቱ እንዲጎሳቆሉና እንዲሰደዱ ያደረጉ ወንጀለኞች በአስቸኳይ ለፍርድ እንዲቀርቡ፣ የሴቶችና ህፃናት መብት እንዲከበር፣ ማፈናቀሉ አሁኑን እንዲቆም፣ ተጎጂዎችም ካሳ እንዲከፈላቸው እንጠይቃለን በማለት
አቋሙን አንጸባርቋል። የአማራ ክልል ባለስልጣናት እስካሁን በጉዳዩ ዙሪያ መግለጫ ወይም ማብራሪያ አልሰጡም።